አቶ ምትኩ ደግሞ ይቀጥሉ ስላለ ሁኔታ ድምጾትን ከፍ አድርገው የደረሰውን በደል በተመለከተ ከትናንት እስከ ዛሬ የቀጠለ ነው። ዛሬ ሰኔ 8 አይደለም የተጀመረው። የሚፈጸመው በደልም ምን አይነት መልክ እንዳለው ሲገልጹ እሺ አመሰግናለሁ አቶ አባይ። እኔ የምገልጠው በአማራ ላይ ጥቃት መድረሱ ከሰኔ 8 አይደለም። ሰኔ 8 ሳይሆን ሰኒያ ማን ነው ባለፈው አመትም 2010ም ጥቃት የደረሰብን በአማራ ብሔር ላይ ነው። ያም ሆኖ መንግስት አማራ ክልል ላይ መጥቶ ህዝባችን ጠቅላላ 13 ሰው ሞተብን 13 ሰው እንደሞተ ቀጥላላ ያደረ ባህር ዳር ገባ 2010 ነው። አዎ ባህር ዳር ገባ። ባህር ዳር ላይ ተቀምጠን አነድም ቢሻንጉልም የሚባል ነገር አነድም ተደጋጋሚ ተፈናቅለናል። 2003ም ተፈናቅለናል። እንዴት ነው 2010ም ተገለናል 2010ም ተገለናል አሁን ደግማችሁ ያም ተሰደዱን ብለን አቀረብን ለሶስተኛው ዙር ማለት አዎ። ከዛ መጨረሻ ላይ የታይማኖት ሰባቶች ተወጣጡ ቦታው ድረስ ሲደው አይ ችግር የለም አንድ አመት ተጠቀመጥን በኋላ ባህር ዳር ላይ ባህር ዳር አይሆንም ሲባል ቻግኒ ወሰዱን። ተቻግኒ ቀጥታ ማለት ነው አመጡ የታይማኖት አባቶች መጡ ቦታው ላይ ሄደው አይጁ እርቅ ሰላም ፈጥረናል ግቡ ተባለ። እሺ መንግስቱ አስተና ተሰጠ ንገባለን አለ ተነስተን ገባነ። ታዲያ እስከዛሬ ድረስ ይሄ ህዝብ አሁን የተጨፈጨፈው ህዝብ የምግብ ዋስትናውን አርጋል ለማረጋጋት እየሰራ ባለበት ላይ ሆን ብሎ አማራን ለማጥፋት ሆን ብሎ የተደራጀ ሲራ ከውስጥ እናት አባት ጎስባሽ አለ ወጣተን አደረጀ መሳሪያውን ሰጠ ጩቤውን ሰጠ ገጀራውን ሰጠ አስወጣ። ተደጋጋሚ ለወረዳ ማመለከተን ለማመለከተን ለሚመለከታ ማመለከተን ደወልን መጨረሻ ላይ ሊሆን አልቻለም። ሰኔ 8 ድርጅቷ ተፈጠረች። ድርጅቷ ተፈጠረ ጾሆነ ለቀኑ ለተወሰነ ሰዓት መጡ አረጋግተው ግቡ ችግር የለም እኛ ለናሉ ውነት መስሎን ገባን ሰራን እየሰራን መከላከያ ነበር አይደል መከላከያ ነበር በወቅቱ የለም አልነበረም የለም ካንዶር በፊት ነበር እንዲወጣ ካንዶር በፊት ነበር ሀይት ሄደ ሳይባል መከላከያው ሲወጣ መጀመሪያ መከላከያ ሲገባ ምን እየተደረገ ጸጣሉ ሸንኮራን ሚጥን እዚያ ላይ ትኩረት እያደረገ መከላከያው እዚያ ላይ የተወሰነ ጥቃት እያደረገ ያለ እኛም እነሱ መጣች ተብለን እየሰራን ያለ እነሱ በስጋት ላይ ነበሩ። ከዛ መጨረሻ ምን ተደረገ እነሱ ቀን ይውጣ ለት ይውጣ ስበባናቆ ሰዓት እነሱ ይወጡ እነሱም ተነሱብን። ሰኔ 8 የንሰው ገደሉት ሰኔ 8 የንሰው ገደሉት ሰኔ 29 ቀን አሁንም ደገሙን አንድ ልጅ ገደሉ። የሆነች ቀን መጣው በሬ ነዱ ተባለ አንዱ አላን በሏል በሬ ሲነዱ ወደና መለከተን ቀጥታ አንድ ቡድን ወዲ ያገባ አንድ ቡድን ወዲ ገባ ሄደው ራሳቸው ተኩሰው ላይ ላይ ወንጀለኞችን ማያስ ያቅጣቸው ከ15 ያልበለጡ ልጆች ወንጀለኞችን ማያስ ያቅጣቸው ላይ ላይ ተኩሱ። ከዛ መጨረሻ ላይ ልጁን ሆን ብለው እዚያው ላይ ገደሉት። እየፈለግን እያስፈለግን ያለ ቀዳሚ ቀን አገኘን በ29 አስከሪው ተገኘ አስከሪው ተገኘ ወጣን ወረዳ ማን ነበር ስሙ ማን ነበር መላኩ ገኘ የመላኩ ገበሬ ገበሬ መላኩ ገበሬ ነው። ሄድና ወረዳ ባካቹ ኃይል ስጡን አሬሳ እናንሳ ዜጋችን ነው እንዴት አሞራ ይበለዋል እንዴት አሞራ ይደቀዋል አቶ ዮሐንስ ዮሐንስ ታደለ አቶ ታ ዮሐንስ ታደለ ይባላል። ከዛ እንዴት አሞራ ይበለዋል እንዴት አፈር ይበለዋል አንስተናም ተባካቹ ኃይል እንስጡንና እንቀበራለን። ሄድና ወረዳ ቁጭ ብለን እሱም አለ ሌሎችም አሉ ስነድ ምን ያሉን ኃይል የለንም ዞር በሉ እንዲያውም አዛዡ ምን ያለ የፖሊስ አዛዡ የፖሊስ አዛዡ ምንድነው ሁለት ሰው አይመጣም ወይ ይሄን ያል ሰው ምንድነው ጋጋታ ይበዛል በለበለ አለ። ከዚያ እሱ ምንም ቀረብነና አይ አስረዱናል ሽማግሌውን ጠራው መጀመሪያ ተቀጣው ተቀረው አናገረው እንደራቸው አለ ኃይል የሚባል ነገር የለም ተበተኑ አላቅም አለ። ከዚያ እኔም ተናደርና ጠይ ሄዱ መጨረሻ ላይ ያሪ ሳምሳይ ንሰቀር አዎ የአማራ ነጅ አራቱ ነው ቀር አዚያ በህደት ላይ ያለነ ወረዳ እንሄድ እንጠይቅ በሚልበት ሰዓት እኛ ደግሞ አልፈን አልፈን መጀመሪያ ወረዳ ይጠየቁኖች እኛ ላይ ተኮር ተደረገብን። እኛ ሳንወጣ ለምን ጠይቃችሁ ተወሩ ደሞ እኛ ሳንወጣ ተቢሮ ሳንወጣ እሱ ምንም ተኮር ተደረገብን ተነግሯቸዋል። ቆይ ብቻ ተብሎ ቁጥር ተላከብን ችግር የለም ተባለ። አንደን ሰው ይመጣ አንተ ውጣ ይላሉ። እሺ ያለ ያለ መጨረሻ ላይ አንድ ቀን እኔን ከበቡኝ ውጭ ነበር 14 ሆኖ ግቢ የመጡ ሙሉ መሳሪያ ይዟል ትልቅ እኔ ውጭ ነኝ ያለ ይሁን ኢንፎርሜሽን ደርሶታል አዎ ቀጣሉስተኛው ቀጣሉስተኛ እቺ
ሁለቶች ወደ ግቢ እንምጣላሉ አንደኛ ይገረግራቸው ሁለቶች ወደ ግቢ እንምጣላሉ አንዴ ይገረግራቸው መጨረሻ ላይ ያ ሲልሲል የቆየው ተደስተው ሁሉች ማንዴ ጅግሳ ወጥ ሄዱ። እዚያኔም እንደገና መጨረሻ ላይ እቤቴ ዝናብ መጣ መጣ መቶ ዝናብ መጣ ገባው ተኛው እንደተኛው 11 ሰዓት ተኩል ላይ ተነስተ ቤተክርስቲያን ሄዱ። በነጋታው አይ እኔ መውጣት አለብኝ በእኔ ተነሳ ህዝብ እንዴት ይሞታል በቃ ልውጣ ውጣ እያለኝ ነው ተነስቼ ወጣሁ። እየወጣሁ እያለ ሮብ ነው አሙስ ወደ አዲስ አበባ እየመጣሁ ነው መረጃ እንኳን በወቅቱ ስላልፈላለ ወደ 250 ሆናችሁ ጓዝ የነበራችሁ እየመጣሁ እያለ ከዛ መጨረሻ ላይ አራት ሰዎች ሞቱ ተባለ ነው። ከዛ ወደ ወረዳው ምክትል ሰደውል እንዴት ነው ኃይል ላኩልን ህዝብ እያለቀ ነው ስለው አይ ራሳችሁን አድኑ ራሳችሁን ጠብቁ ኃይል የለም ሰምተናል አሉ። እሺ ከዛ በኋላ የምንችለውን ያህል እናስወጣውን በስልክ እየደወልን እንዲወጣ አደረግን። ሌላውን በመንገድ የያዙ አሙስ ጠዋት ጀምሮ 2 ሰዓት መቆራጣ አሁን 8 ጀምሮ አዎ 9 10 በሶስቱ ተከታታይ ቀኖች ጥቃት አደረጉበት። ቤታቸው ውስጥ እየከፈቱ እየገቡ በጥይትም በስለትም ጀመሩ በስለትም ጥቃት አደረጉ። ከዛ እየተራመደ የሰው ልጅ ወደሩ በገደሉ እየተንከባለለ ሚወጣው ወጣ ሚቀረው ቀረ 53 ሰው ምናውቃቸው ገበሮች ስራ ላይ ያሉ የታረዱት እንዳልማሳለም ቦክተው ይቀሩ አሁን አልተነሱ ማስከረም በሞታቸው ግን ተረጋግቷል። ሞታቸው ወደኛው እየተራመደ ነው ሪፖርት ያደረገልን የምሳሌ 5 ሰው ተንታ 3 ሲወርቁ 2 ይወጣሉ እንዲያ ይሆኑ ሪፖርቱን አደረሱልን። መጨረሻ ላይ ለሚመለከተው አካል ሁሉ ያቀረብነው ተሰሚነት አጣ። ከሰባ በላይ የሚሆን ደግሞ አድራሻቸው ነው ተሰባ በላይ የሚሆን ደግሞ አቅጣጫቸው ይሄዱበት የገቡበት ጉድጓድ አጣነ። አቤት ምንድነው ለመንግስት ሚሰማን ጠፋ። አሁንም ከዚያ ተፈናቀለ ህዝብ ከዚያ ቀበሌ የተዘረፈ ህዝብ በደርግፍ የደረሰበት ህዝብ ምን የተደረገ ፉለ ሰላም ሰላም መስገነው ማላፎ የኦሮሚያ መንግስት ዞን ከድንበር ላይ ከምስራቅ ወለጋ ከድንበር ላይ ከብሻንጉር ድንበር ላይ መኪና አቅርቦ ያለውን በገንዘብ የሌለውን ነጻ ለከተማ ያበቃ። ሰላም መስገነው ማላፎ የኦሮሚያ ህዝብ ወይም አስተዳደር በጣም እና በጣም ህዝባችንን ለሀገሩ ያበቃ። ከዚያ ግማሹ ወደ ፉኖ ሰላም ቀድሞ መጣ። ባህር ዳር ቀጥታ ስንገባ ተቀባይነት አጣ። ምግባስ ተነነ አዚ ጀምሮ ነው የታያዛችሁት በነገራችን ላይ ነው አመጡት እንጂ እዚ አዲስ አበባ እንደገቡ 3 አውቶቡስ ሙሉ ሰው ነው። ይሄንም እኛ ማማራ ሚዲያ ማከለም ቃለ መጠይቅ አድርጎላችኋል። ቃለ መጠይቅ ባደረገበት ሰዓት እንደሌላ ወንጀል ተቆጥሮ 2 ተፈናቃዮች ታስሮ ተነግሮኛል። ከተደጋጋሚ አንተ ስልክ ስሞክርም ስልክ አሰራልኝ አለ። ከዛ መጨረሻ ላይ ቀጥታ ባህር ዳር ምግባስ ተነገሩ ተብለ ምግባስ ተነ ስንገባ አይ አትመዝግቡ ተባልን። አትመዝግቡ ተባለ። አትመዝግቡ ተፈናቃይ ተባለን ንግር እንዳትመዝግቡ ተባለ። ዜጋችሁን መዝግቡን ብለን እኔ ወራሴ ምግባስና ጋር ተፋጥጬ ስል አይቻል ሙጣልኝ አለኝ። ወደ ሌላ እንትን ተባለ። ከክልሉ ምግባስና ነው። አዎ። ከዛ መጨረሻ ላይ አሁን ሁለት ሰላም ደግሞ ወረቀት አምጡ ነው የሚል ነበር ሁለት ሰላም። አዎ። ለነገር ወርዚ አልመጣልን ምን አደረገ እንደገና ከዚያ ህዱና መስተዳድራ መልኩ ተባለ። ዋናው እንትን ላይ ሄዳችሁ ደግሞ አሁንም የእንተና አማካሪ ያለች ተሷ ጋር ተነጋገሩ። የርዕሰ መስተዳድሩ አማካሪ? አዎ ተሷ ተነጋገሩና ወረቀት አምጡ ተባልን። ወርሱ እሷ ታላ አማካሪች ወደዚህ አትገቡ ተባልን። መጨረሻ ላይ ያንን ስንላት የለችም ተባለ። በነጋታው ሄድን አደርነ እዚያው እዚያው ዝናብ እየሄደበት እንግዲህ ዝናብ በላዩ ላይ እየሄደበት አደርነ። መጨረሻ ላይ ያ ህዝብ እየተቀጠቀጠ ህፃኖች ዝናብ እየወረደባቸው ራብ እያቃጠላቸው ከሰኔ 8 እስከ አሁን ድረስ አቤቱታችን እየቀጠለ ያለ አቤት ሚለን መንግስት አጣን። አሁንም እኛ ህዝብ ወክሎን የመጣነ ምን ያህል ይሆናል አጠቃላይ አሁን እዛ የተፈናቀለ ወደ ደሳም ጀምሮ ምን ያህል ሰው ነው እናንተ ነው ወክሎናል ብላችሁ የምታምኑት? እኛን የወከለን አሁን አጠቃላይ 7500 በህፃን በሴት በቀን ሰራተኛ በአባወራ በማወራ ይሄንን ያዝ ነው ግን ይበልጣል ብላችሁ ነው ይበልጣል ይሄንን አድርገውን ነው። አሁንም ለሚመለከተው አካል መጀመሪያ ሚዲያ ላይ እንፈልጋለን ብለ የቀረብንበት ምክንያት ለህፃኖች ለእናቶች መንግስት ሊደርስላቸው ይገባል። ምግብና ውሃ የሰብአዊ እርዳታ እንዲያቀርብ የሰብአዊ እርዳታ ዛሬ ያሉ በረንዳ ላይ ነው ለበሽታ እየተዳረጉ ነው። እናቶች እየተራቡ ነው ለበሽታ እየተዳረጉ ነው። ሌላው ቤት የሞቀው ቤት ጥሎ ተዘርፎ በነባር ብሔረሰብ ተዘርፎ ዛሬ ወደ ቀን ስራ ነገር እሱ የወያኔ ቃል ነው። አዎ ወደ ቀን ስራ እየተሰማራ ነው።
እና ይሄንንም አሁንም እናንተ ለመረከታው ካለ አቀርባችሁልን መልካም እናንተ እነዚያን ሰዎች ዛሬም የመጣንበትም ዛሬ መጣችሁ አሁን የሰሞኑን ሁለት ቀን ሶስት ቀን ሆናችኋል የት የተቋም ድረሳችሁ ምንስ ምላሽ አገኛችሁ አሁን ዛሬ ድረስ ነው መጀመሪያ ትናንትናም ድረሳችሁ ትናንትናም የደረስ ነው እንግዲህ እንትን ላይ መጀመሪያ ሰላም ሚኒስተር ላይ ገባን ከዚያ እንደገና ወረቀት ይዘን ወደ እንትን ገባን ወደ መከላከያ ሚኒስተር አዞረና ይሄንን ወደ መከላከያ ሚኒስተር ወደ ሰላም ሚኒስተር ሄዱ ቁልፉ ያለ እዚያ ላይ ነው እዚያ እንትን ታላችሁ ወኛ ኮልፈሪነን አይዟችሁ ብለው አበረታተው ልከውናል በነሱ በኩል ጥሩ ምላሽ አግኝተናል አሁንም በሰላም ሚኒስተር በኩል ምን አሏችሁ ከዚህ በኋላ በእኛ በኩል ነው ተመከላካያ ምንት ጋር እናወራለን እንነጋገራለን የሚመለከተው ነገር በስልክ እንጨርሳለን አሉት ለሌላውም አድርሱልን ቃላችን ይሰማ ነው የመንግስት የህዝብ ቃል ይሰማልን ነው እስካሁን ቃላችን እዚህ ከ7500 በላይ የሚሆን ህዝብ ወክለን ነው የመጣ ነው በስብሰባ ላይ መርጦን ሂዱ ብለውን ይልከው ነው በስብሰባ ስለዚህ ወደ ላይ ተቋም መሄድ ትፈልጋላችሁ አሁን ለተለያየ ሚዲያ ነው ሰባዊ መብት ላይ ነው የምትፈልጉት ወይስ ወደ ጠቅላይ ሚኒስትሩ ቢሮ ሁሉ ጽፈት ቤት ሁሉ ለመሄድ እቅድ እንደነበራችሁ ወደ የመስሪያ ቤቱን ጠቅላይ ሚኒስትርም ጽፈናል አልደረስንም እንደገና ብልጽግና ፓርቲም ጽፈናል አልደረስንም ገና ታደርሳላችሁ ወደ አፍሪካ እየሞከረ ነው እንግዲህ አዎ በጣም ጥሩ